የኦሮሚያ ብሔራዊ ክልላዊ መንግስት በቢሾፍቱ ከተማ የከተማ አስተዳደር የደረሰ ያለውን በኩርፍቱ ማዕከል ላይ የተቃጣውን እና እየደረሰብን ያለውን ህገወጥ የሆነ ወረራ እና ወንጀልን የመሰለ ድርጊት ለማውገዝና ለመቃወም ነው። ወልዳን ቃልዮቲ ኢትዮጵያ ከሰጥ ያርገምቱ ዶወን ገራገራቲ ደረረማ ከሱ ሜሳጅርቲ አከፈከኛቲ ወልዳን ቃልዮቲ ቢሾፍቱ ያርገምቱፊ ወልዳን ቃልዮቲ አክሱሚት ያርገምቱ ደረረማ ጉዳ ከሱ ሜሳጅሩ አቁመከና አንዱራሲኒፍ ጋባስኔ ወልዳን ቃልዮቲ ቢሾፍቱ ኩሪፍቱ ከንቲባፊ ቡልቺን ሰማጋላቲ ቲን ቀበኝ ሼፍ ዳተሙፍ አጀጀሚያ ከቱሬን ያደተማ ማን ሙርቲ ወልዳፍ ሙርቲ ኢየሱስ ማጋላቲ ከሰቲ ሙርቲ ማና ሙርቲ ጫላ አንጎ ከንቀቡ ከንቲባፊ ቡልቺ ሰማጋለቲ ተይራ አማከና ሰይር ከሰቲ ገቲ ከነበ አጀጅኒ መነሙርቲ ከንከሰቲ ገቲ እንቀምነ ከንቲባን ተኳከ ገራሳ ከንጎዱ ኦልየተኒስ ቢየቲ ፉርማኒ ዳባማጅሩ ዳገውጫላ ወንቲቃንሳን እንጅሩ ኢሱማዩ ሞማሊፍ ደረረምነ ጀተኒ ዋንሰን ረገ ሚዲያፍ ከንቱ ጀራሙዳን ግግስቶን ወልደቲ ሶዳጅ ፈማ ማነዳትስ ጉራማጅሩ ወሪ አፈኒስ ዋን ረጋጅሩ ከና አከንዱባነ ዶርስ ፈማጅሩ ኦፊ ወልዳን ቃልዮቲ ኩን ማልጎቴ ማሊፍ ቡልቺን ስማጋለቲ አከከነቲ ጭኒኔ ቀበ ማሊፍ ሞሙርቲ ማነሙርቲ ስማጋልቸቲ ኦጂራውሉ ደደበ ቃምኒ ሙርቲ ማነሙርቲ ጫላ ናንቸረቲ አንጎ ቀቡፊ አጀጀ ማነሙርቲ ሀክሲሱ ደንደወኙ ማሊፍ አማከና ወልደ ጥያሪያቱ በልንሳ ኩኖቲ ኖሊንትራ ነጋኒ ፈራር ክርስቶስ በከጅርተኝ ቱንዱ መከሰኒ ፈባይቱ አከምጅርቱ ዳውቱ ተክርስቲያን ሚዲያ ቆጴ ወይታዋ ፍየሮ ከናፍ ሲኒፍ ቅንዴ ፈኒሰን ብራንገውፍ ቀበነ ዲያኔራ ይሮጀል ቀባፍ ገረቻና ሊከኛት ከንደበለምተን ሰብስክራይብ ጎቹዳን መለቶ ቤሊ ሰነፉል ድረት ሲኒቦ አለተኮ ገድቱቁን ኦል ከንጀቱራ ካዳ ከረጎቹ ከሰኒ ኖዴ ፈነወን ክርስቲያን ማይሮንዱ ማወይ ተገዲ ፈመን ሁንዱ መድርሴ አከይስን ነቀቡፍ ኢሲን ጋርጋራ ላይክ ሼር ጎዳ ያደከሰንሞ ሳንዱቃ ያዳ ዮካን ኮሜንት ከሰቲኑ ቆዳ ከለቲዳን ገረ ቆፒ ከኘሮ ካናቲ ወልውጂን ሀደበሩ ቪዲዮ ካና ላይክ ጎቹዳን ጀልቀባ ወልዳን ቃልዮቲ ወልዶ ተወረጀል ቀባ ኢትዮጵያ ከሰቲ ሁንዴ ፈመንከሳ ወረጀል ቀባቲ ጉያዴ እንገዳ ፕሬዝዳንቲ መነመሪያ መንቶ ተወንጌላ ኢትዮጵያ ዶክተር ጣሶ ገብሬ በካር ገመንት ቱሬ እብሲ ታቴና ህሳ ዳጋሚኩን ከንከነመ በሬሳ ወልዳን ቃልዮቲ ኢትዮጵያ ዶክተር ሲሚዮን ሙላቱ አከብሰንቲ ወልዳን ቃልዮቲ ኢትዮጵያ በረኩ ሰገል ዲግደሚ ጃጀል ቀብዴ ወጎ ተሰገልተሚ ጃ ኦሊፍ ወንጌለ ክርስቶስ ቢየ ከናፊ ቢየ አላቲ ለብሳ ወልዶ ተሄዱስ አከቡሬስ ቴፊ ቡሬሳ ጅርቱ ይብሳን ወልዳን ቃልዮቲ ኢትዮጵያ ደሜዋን ኩመኩዳለ ማፊ ባይና አመንቶታ ዮካን ሚሴንሱ ተሚሌየነ ኩዳለ ማክ ቀብዱስ ከንብሳ ይዮተው ወልደቲን ተጃጅላ ፉራን አላቲ ሶጂዋን ሚሶማ መንንበርኖታ ኦልማ ዳይመኒ ፊ ኦጂዋን ሚሶማ ዋሰከሰቲ በከመን ቢሻኑ ጋቲ ፊ ሆጂ ለብሮ ሆጀታ ቱሩ ይብሰኒሩ ማሬ ደሜ ወልዶ ተቡሬ ሰንከ ሳቶኮ ካንታቲ ወልዳን ቃልዮቲ ቢሾፍቱ ኩሪፍቱ ሼቶኮዳ ወልደቲን ሰዳ ሰሻን በረኩደ ሰገል ሰዴ ተሚቶኮ ሞቱማ ድራኒ ደርጊቲን ለፈምሶ ማፍተው መንን በርኖታ ኦልማ ዳይመኒ መንን ያላ ዶማቃማ ኩታ መጋላ ጫለለቃና ሆራር ሰዲ ግዱገለ ኩሪፍቱ ጀረሙን ከነመፊ ወጋ ሰደምሸኒ ፋባ ቀበኝማን ሸበከመ ኩኑንሳ ሚሶምሳ ግብረስት ከፈላ ቱርቴቲ ኦጂሌ ሚሶማ ብሮኬሳ ሶሚሻሉኩ አመያ ኦሚሻ አንነኒ ኦሚሻ ኪሌ ኦሚሻ ኩዱራፊ ሙዱራ ዲየሱቲን ገይ ጉዳ ተበታ ቱርቴቲ ደበለታን መጋሉ መብሾፍቱ ከሰቲ አና ዳፊ ሎሜቲ ወጎተ ሶዶሚሸኒፍ መንን በርኖታ ሰደርካ ጀልቀባፍ ሰደርካ ለመፋፍርተ ሚሰደት ጃሩዳን ሚሻሌ በርኖታ ጉቱ ፊዳን በርኖኒ ለሚሌ ከኛ ከቀቀቡ ፎጀታ ቱርቴቲ መጋሎታ ዳፊ ሎሜ ከሰቲ ቢሻን ቦላፊ ቡርቃ ባሱፊ ጫለሉን ሐዋሳ ዲሱ አከሱመስ ለንጂው በኖዱ ኩበይ ቻይቪ ከኑ ከሰቲስ ገይ ጉዳባቴቲ ወልደቲን ወጎተ ሶዶሚሸን ዱራ የሮ በላን ሆንጌ ቢሻን ኩሪፍቱ ቀቀቡ ቱርቴቲ ብቅልቱ ዳቡዳን ቢሻንቻ ጎጉራ በራርቴቲ እርገ ሞቱማን ደርጊ ኩፌ ሞቱማን ያዲግ ቴሶ ቀበቴስ ወልደቲን ረዴቢዳን ቡልቺንሳ መጋላ ብሾፍቱራ ወረቃ አረጋ ቀብዬ አርገቴቲ ከናንስ የሮ የሮዳኑቱ የሮ ግብራህን ደበርሲን ግብረት ከፈላ ቱርቴቲ ማሬ ወልደቲን አመገሞ ሰደርካ ሂሳይ ገቴ ቀበኝ ሸከነረቲ ጃሩፍ ጀቻ
ogeessota magaalattiitiin pilaanii ilaalchisuun heeyyama ijaarsaa waajjira ijaarsa magaalattiirraa gaafa 17/2014 fudhachuun ijaarsa jalqaban. Maarree bulchiinsi magaalattii ogeeyyota ofiisaa itti amaneen ilaalchisee erga mirkaneessee heeyyama ijaarsaa kenneefiin booda deebisee ijaarsa seeraan alaa jechuudhaan achii boodas ijaarsa jalqabamee ture akka diiganiif guyyaa 7 keessattis akka rippoortii godhan xalayaa dhorkiitti baase. Achii boodas aangoo isaanii fayyadamuudhaan karra waldaa kiristiyaanaa cabsanii seenuudhaan koontiraaktarootaa fi gorsaa isaa hidhaa fi darara guddaa irraan gahaa turaniiru. Maarree dhimmichi furmaata akka godhatuuf jeequmsa dhaabsisuuf mana murtii shawaa bahaatti himata banuudhaan waldattiin gaafa 9/2014 waajjirri dhimma lafaa magaalaa bishooftuu tarkaanfii kamiyyuu akka hin fudhanne dhorkii baafnee falmii itti fufnes jedhu. Falmii itti fufe keessaa ragaa namaa fi sanadaatiin erga mirkaneessanii booda manni murtichaa gaafa 13/2015 bulchiinsi magaalichaa fi waajjirri dhimma lafaa magaalaa bishooftuu qe'ee ijaarsaa sana gadhiisee akka bahu murtiin itti darbe. Bulchiinsi magaalattii garuu murtii mana murtii bukkeetti dhiisanii ammas dhorkii nutti baasan jedhu. Ergasii bulchiinsa mootummaa naannoo Oromiyaa fi mootummaa federaalaatti dhimmicha dhiheessine manni maree amantoota wangeelaa Itoophiyaas waajjirri muummicha ministeeraas garee tokko ijaaruudhaan dhimmicha qaamaan iddootti argamuudhaan bakka qabeenya waldattii ta'ee akka ilaalan godhame. Ergasii gaafa 3/11/16 bulchiinsi magaalattii poolisoota hedduu fi hojjetoota waajjira lafaa ajajuudhaan iddoo qabeenya waldattii seenuun kantiibaa magaalaa bishooftuutu nu ajaje jechuudhaan daangaa kaa'uudhaan kaaree 20,000 nama dhuunfaaf kennuuf safaruun daangaa waldattii diigan. Ammas ijoollee maatii hin qabnee fi manneen duraanii diiguun ammas lafa kaaree 20,000 qabeenya waldaa irraa muruun nama dhuunfaatiif kennuuf akka jiru kantiibicharraa dhageenyeerras jedhan. Maarree borumtaasaa taatee uumame kanaa miidiyaatti dhiheessuudhaaf wayita nuti ogeessota miidiyaa waliin garasitti imallutti poolisoonni paatrooliidhaan dhufanii kaameraa nu harkaa fudhatanii heeyyama malees waraabuun dandeessannuun jedhan. Qabeenya waldaa waggaa 35 oliif waldaan gibira itti kaffalaa turte ragaa quubsaa kan itti qabnu manni murtii kan nuuf murteesse qabeenya waldaa qaaliyootii hojjetoonni waldichaa fi tajaajiltoonni waldattii akka hin seenne godhamuuf yaalame. Achiis ajaja olaanaarraa dhufedha jechuudhaan namoota gaaficha achi turan poolisoota sanaan gara waajjira poolisiitti fudhatamuun haasaa bilbilaa yeroo dheeraa godhameen booda jarreen akka gadhiifaman taasifaman. Kun erga ta'ee booda waajjirri kantiibaa fi bulchiinsa magaalattiirraa wanti nurra gahaa jiru kun baay'ee ulfaataa ta'uun dhimma kana isiniif ibsuu barbaannes jedhu. Waajjira muummicha ministeeraa irraa gareen qorannoo ramadamee dhufee ilaaleera. Utuu isaan deebii ittiin kennin manni murtii kan nuuf murteessee utuu jiru misooma maqaa jedhuun qabeenya waldaa fuudhanii nama lamaa fiiruuf murteessaniiru. Kun ammoo dararamnii fi ari'atamni amantoota irraa gahaa jiru aangaa'otuma mootummaa naannichaatiin hammam jibbii akka jiru agarsiisa. Fedha namoota dhuunfaa guutuuf jecha alseerummaadhaan waldaa kiristiyaanaa darara amantoota ari'ataa itti fufuun hin danda'amu. Gochi kun mirga heera mootummaan nu kenname kan dhiibu waan ta'eef bulchiinsi mootummaa naannoo Oromiyaa fi qaamonni olaanoon dhimma kana furmaata akka itti kennan gaafanna. Waaqayyo biyya keenyaa eebbisu jechuudhaan barreessaan waldaa qaaliyoo Itoophiyaa Dr. Simeon Mulaatuu dubbataniiru. Bal'inni isaa kunooti. Daawwannee walitti adeemnu. Qaaliyoota beta kiristiyaan የኩሪፍቱ ማዕከል ይዞታ ላይ በቢሾፍቱ ከተማ አስተዳደር ከንቲባ ጽፈት ቤት እየተወሰደ ያለው እርምጃ እንዲቆምልን ከኢትዮጵያ ቃሊዮት ቤተ ክርስቲያን የተሰጠ መግለጫ። የኢትዮጵያ ቃሊዮት ቤተ ክርስቲያን በኢትዮጵያ ምድር የወንጌል አገልግሎት ከጀመሩ አንጋፋ ቤተ እምነቶች አንዷ ስትሆን ከ1920 ዓ.ም ጀምሮ ለ96 ዓመታት ወንጌልን በአገር ውስጥና በመላው ዓለም በማገልገል ላይ ትገኛለች። የኢትዮጵያ ቃሊዮት ቤተ ክርስቲያን በመላ አገሪቱ 12,000 አጥቢያ ቤተ ክርስቲያን እና 12 ሚሊዮን አባላት ያላት አንጋፋ ቤተ እምነት ስትሆን ቤተ ክርስቲያኒቱ ከመንፈሳዊ አገልግሎቷ ባሻገር ሁለንተናዊ በሆኑ የአገልግሎት ዘርፎች ማለትም በትምህርት፣ በጤና፣ በመልሶ ማቋቋም ስራዎች መላው ኢትዮጵያ ፈርቀዳጅ በሆነችበት በከርሰ ምድር ጥልቅ ውሃ ቁፋሮና ምንጭ በማጎልበት ንጹህ ውሃን ለህብረተሰቡ በማድረስ ረገድ ትልቅ አሻራዋን በመላው አገሪቱ ክፍሎች ያኖረች ቤተክርስቲያናውንም ይህን ተግባሯን አስፍታ የቀጠለች ቤተክርስቲያን ናት። ቤተክርስቲያኒቱ ከወንጌል አገልግሎቷ ጎን ለጎን ለምትሰራቸው ህብረተሰብ ተኮር ስራዎች መካከል አንዱ በኦሮሚያ ብሔራዊ ክልላዊ መንግስት መስተዳደር ስር በቢሾፍቱ ከተማ በቀድሞ የደርግ መንግስት
የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ብሔራዊ ህጻናት ኮሚሽን በደብዳቤ ቁጥር ተገልጿል። በቀን ህዳር 5 1981 ዓመተ ምህረት ለትምርት ቤት ግንባታ፣ ለሙያ ማሰልጠኛ፣ ለክሊኒክ አገልግሎት፣ ለህጻናት መዋያ መሰል ለሆኑ አገልግሎቶች የቤተ ክርስቲያኒቱ አገልግሎት ይውል ዘንድ በቀድሞ አጠራር በከፍተኛ ውስጥ በአሁኑ አጠራር በጨለለቃ ክፍለ ከተማ ሆራ አርሰዴ ወረዳ የኩሪፍቱ ማዕከልን ከተገለጸው ኮሚሽን ተረክባ ላለፉት 35 ዓመታት በይዞታነት ህጋዊ በሆነ መንገድ እያለማችና እያስተዳደረች ትገኛለች። ከዚህ በተጨማሪ ቤተክርስቲያኒቱ በተሰጣት ይዞታ ላይ ብቻ ሳትወሰን ወደ ማህበረሰቡ ዘልቃ በመግባት በአሁን ወቅት በቢሾፍቱ መንገዶች ላይ ለመላው አገሪቱ እየዋሉ ያሉትን የአካባቢ ማሳዋቢያ ዛፎችን፣ አበቦችን ያስተዋወቀችና ትምርትን የሰጠች የዘመናዊ የዶሮና የወተት ላሞች እርባታ፣ የጓሮ አትክልት በዘመናዊ ሁኔታ ሰርታ በማሳየት ዛሬ በቢሾፍቱ እና አካባቢዋ ከታወቁት የአትክልትና የወተት ተዋጽኦ ምርት እንዲሁም ዘመናዊ የዶሮ እርባታ መስፋፋት ፈርቀዳጅ ሆና ስትሰራ ቆይታለች። በተጨማሪም በቢሾፍቱ ከተማ ባዳ ወረዳና በሎሜ ወረዳዎች ላለፉት 35 ዓመታት 48 ቅድመ መደበኛና ቅድመ መጀመሪያና አነስተኛና መለስተኛ ሁለተኛ ደረጃ ትምህርት ቤቶችን በመገንባት አስፈላጊውን የመማር የማስተማር ግብዓቶችን በማሟላት ማህበረሰቡን በላቀ ደረጃ የትምህርት ተደራሽነትን ያረጋገጠች ቤተክርስቲያን ናት። ከቢሾፍቱ ከተማ ካዳና ከሎሜ ወረዳ ከንጹህ መጠጥ ውሃ አቅርቦት፣ በጥልቅ ጉድጓድ ቁፋሮ፣ በምንጭ ማጎልበት፣ በባዮሳንድ የተበከለን ውሃ በማጣራት፣ በጤናውም ዘርፍ በኤችአይቪ ኤድስ መቆጣጠርና መከታተል፣ በእናቶች ስነ ተዋልዶ የአካባቢ የግል ንጽህና አጠባበቅ ላይ ስትሰራም ቆይታለች። ቤተ ክርስቲያኒቱ ለኩሪፍቱ ሐይቅ የመኖር ህልውና የሆነው ስነ ምህዳር ከዛሬ 35 ዓመታት በፊት ገደላማና ምድረ በዳ የነበረ ስለመሆኑ ቀደምት የአካባቢ ነዋሪዎች የውሃ ምስክሮች ሲሆኑ በወቅቱ የነበረው የከተማ ልማት ሚኒስቴር በደብዳቤ ለግንባታ የማይሆኑ ቦታዎች በተለያዩ አገር በቀል ዛፎችና አትክልቶች እንዲሸፈን በሰጠው አቅጣጫ ቤተ ክርስቲያኒቱ ምግብ ለስራ ፕሮግራም ዘርግታ ዛሬ የሐይቁን የኩሪፍቱ ሐይቅን የሚታደግ የአካባቢ ጥበቃ ስራን እውን በማድረጓ የአረንጓዴ አሻራ ፈርቀዳጅ መሆኗ ሊሰመርበትና እውቅና ሊሰጣት የሚገባ ተግባር ነው። ከደር መንግስት ውድቀት በኋላ በቀድሞ ስያሜው የቢሾፍቱ ከተማ አስተዳደር የመሬትና የአካባቢ ጽፈት ቤት በደብዳቤ ቁጥር ተጠቅሷል። በቀን 16/10/2003 ዓ.ም በተጻፈ ደብዳቤ የከተማው ካቢኔ በ25/09/2003 ዓ.ም ባሳለፈው ውሳኔ መሰረት የኩሪፍቱ ማዕከል ይዞታ ሙሉ በሙሉ የቃልዮት ቤተክርስቲያን መሆኑን አረጋግጦ የሰጠንና በውሳኔው መሰረት የመንግስትን የግብር መክፈያ ወቅት ሳናዛንፍ በየጊዜው የከተማ አስተዳደሩ በሚያወጣው የግብያ ክፍያ ታሪፍ እየከፈልን እንገኛለን። ቤተክርስቲያኒቱ በህጋዊ አግባብ ያዘችውን ይዞታ በሚፈልገው ደረጃ ወቅቱን የሚጠይቀውን እና ለቦታው የሚመጥን ግንባታ በማስጀመር አጠቃቀም ጽፈት ቤትና ለቢሾፍቱ ከተማ አስተዳደር የኮንስትራክሽን ጽፈት ቤት ፕላን ቀርቦላቸው በባለሙያዎቻቸው ተገምግሞና ስራው እንዲቀጥል የግንባታ ፈቃድ በደብዳቤ ቁጥር በቀን 17/05/2014 ተሰጥቶን ስራው እንዲጀምር ተደርጓል። ሆኖም ግን የከተማው አስተዳደር አምኖበት በባለሙያ አስጠንቶ ፈቃድ የሰጠውን ግንባታ ህገወጥ ነው በማለት በደብዳቤ ቁጥር ተጠቅሷል። በቀን 04/08/2014 ግንባታውን አቆማችሁ የሰራችሁትን አፍርሳችሁ በሰባት ቀን ውስጥ ሪፖርት አድርጉ በማለት ከማሳወቁም በላይ ከህግ ውጭ ኃይልና ስልጣኑን በመጠቀም የቤተ ክርስቲያኒቱን አጥር ጥሶ በመግባት ኮንትራክተርና ኮንሰልታንቶቻችንን ለእስርና ለእንግልት ዳርጎብን ነበር። ይህ ጉዳይ የቤተ ክርስቲያኒቱን ልዕልና የሚጋፋ ከመሆኑ ጋር ተያይዞ በህግ አግባብ በፍርድ ቤት እንዲታይ ሁከት እንዲወገድ ለምስራቅ ሸዋ ከፍተኛ ፍርድ ቤት በቀን 09/09/2014 ዓ.ም የከተማው አስተዳደር መሬት አስተዳደር ጽፈት ቤት እያደረሰብን ያለውን በደል በመዘርዘር ክስ መስርተን በዚያው ቀን እግድ ተሰጥቶን የከተማ አስተዳደሩ ምንም አይነት እርምጃ ክርክሩ ሂደትም ቀጥሎ ፍርድ ቤቱ በግራና በቀኝ በኩል ጉዳዩን በጽሑፍና በሰው ማስረጃ ካጣራ በኋላ
በቀን 13/04/2015 ዓ.ም ተመረተ። የከተማ መስተዳደሩ የመሬት አስተዳደርና አጠቃቀም ጽፈት ቤት ከህግ ውጪ በቤተክርስቲያኒቱ ንብረት ውስጥ መግባቱን እና ማስቆሙ ስለተረጋገጠ የከተማው አስተዳደር የመሬት አስተዳደር አጠቃቀም ጽፈት ቤት ንብረቱን ለቆ እንዲወጣ ሚል ውሳኔ ሰጠ። ቢሆንም የከተማ አስተዳደሩ የፍርድ ቤቱን ውሳኔ ወደ ጎን በመተው ቅጥር ግቢያችን ውስጥ በህጋዊ መንገድ እየገነባን ያለውን ግንባታ በድጋሚ ስልጣኑን ተጠቅሞ እንድናቆም በደብዳቤ ቁጥር 301/3625 በቀን 21/11/2015 በማዘዝ ከፍተኛ በደል አድርሶብናል። ይህን እየደረሰብን ያለውን በደል በመዘርዘር ግንባታችንን በመስተጓጎሉ ምክንያት ጉዳዩ ለመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስትና ለፌደራል መንግስት አመልክተናል። ይህንና ተመሳሳይ ጉዳዮችን ለማጣራት ከጠቅላይ ጽፈት ቤት ኃላፊነት የተሰጠው ኮሚቴም ወደ ቢሾፍቱ ከተማ በመምጣት እንዲሁም ወደ ኩሪፍቱ ማዕከል ድረስ ሄዶ ቦታውን በመጎብኘት ያለውን መረጃ ሰብስቦ ተመልሶ እኛም ከበላይ አካል የሚሰጠውን ውሳኔ በመጠባበቅ ላይ እያለን በቢሾፍቱ ከተማ የኮሪደር ልማት ይዞታችንን የሚነካ በመሆኑ አጥራችንን አፍርሰን ከ3 ሜትር እስከ 10 ሜትር በግቢው ዙሪያ እንድናስተካክል በተነገረን ወቅት ወዲያውኑ ሰራተኞችን አሰማርተን ቦታውን እንደተጠየቅነው አስተካክለን አጥራችንን እያጠርን እያለን ሐምሌ 3 ቀን 2016 ዓ.ም ተመረተ። የከተማ አስተዳደሩ የቤተክርስቲያኒቱን ይዞታ ውስጥ ወታደሮችና የመሬት አስተዳደር ባለሙያዎችን ይዞ በመግባት ከከንቲባ ቢሮ ታዘን ነው በማለት ችካል በማስቀመጥ የቤተክርስቲያኒቱን ይዞታ ለግለሰብ 20000 ካሬ ሜትር ለክተው እንዲታጠር የኛ አጥር እንዲፈርስ ተደርጓል። ያሳደግንበትንና ለዘመናት የቆዩ ቤቶችን አፍርሶ ለሌላ አልሚ ተጨማሪ 20000 ካሬ ሜትር ለመስጠት እየተዘጋጀ እንዳለ በተለያየ ስብሰባዎች ከከንቲባው ሰምተናል። በማግስቱ ሐምሌ 4 ቀን እየሆነ ያለውን ነገር ለማየት የቤተክርስቲያኒቱ ዋና ጸሐፊ፣ ምክትል ጸሐፊና ሁለት የሚዲያ ባለሙያዎችን ወደ ማዕከሉ ግቢ ሲገቡ ታጣቂዎች በፓትሮል ተከትለው በመግባት ያለ ፈቃድ ካሜራ ይዛችሁ ለምን መጣችሁ በማለት በታጣቂዎች በማዋከብ ካሜራውን ለመቀማት በመሞከር እንዲሁም ለጥያቄ ወደ ፖሊስ ጣቢያ እንደሚወሰዱ በመናገር ማንነታቸውን በመግለጽ ግቢው የኢትዮጵያ ቃለ ሕይወት ቤተክርስቲያን መሆኑን ወደ ግቢ ለመግባትም ሆነ በግቢ ውስጥ የሚደረገውን ለመቅረጽ የማንም ፈቃድ መጠየቅ እንደሌለባቸው ለማስረዳት ቢሞክሩም ከበላይ ታዘን ነው በሚል 12 ሚሊዮን ህዝብ ተጠሪ የሆኑትን የቤተክርስቲያናችንን መሪዎች በማስፈራራትና በማዋከብ ከፍተኛ በደል በመፈጸም ወደ ፖሊስ ጣቢያ ወስደው ከዚያም ከብዙ የስልክ ምልልስ በኋላ ሊለቀቁ ችለዋል። ይህ በቢሾፍቱ ከተማ አስተዳደር ከንቲባ እየተካሄደ ያለው ህገወጥ አካሄድ የፍርድ ቤት ውሳኔን እንዲሁም ከጠቅላይ ሚኒስትር ቢሮ ጉዳዩን ለማጣራት የመጣው ቡድን ግኝቱን ይዞ ሄዶ የበላይ ውሳኔ ባልተሰጠበት ሁኔታ የኮሪደር ልማቱን ሰበብ በማድረግ ከቤተክርስቲያን ይዞታ ላይ መሬት በጉልበት ቀምቶ ለሁለት ግለሰቦች ለመስጠት የሚደረገው ሥራ በወንጌላውያን እምነት ተከታዮች ላይ የተቃጣ የተቀነባበረ የግለሰቦችን ፍላጎት ለማሟላት በቤተክርስቲያናችንም ላይ በተደጋጋሚ እየተሰነዘረ ያለ ጥቃት ነው። በመሆኑም መላው የወንጌል አማኞችን የሚመለከት ይህ ህገ መንግስታዊ አካሄድ ስለሆነ ጉዳዩን ለመንግስትና ለፍትህ አካላት ማቅረባችን የሚቀጥል መሆኑን ያሳወቅን ጉዳዩ የሚመለከታቸው የኦሮሚያ ብሔራዊ መንግስት ከፍተኛ አመራሮችና የፌደራል መንግስት አካላት ይህ ጉዳይ ጥቂት ግለሰቦችን ጠቅሞ ሚሊዮኖችን የሚያስከፋ ህገወጥ ድርጊት በመሆኑ እንድታስቆሙልና አስቸኳይ ምላሽ እንድትሰጡን በታላቅ አክብሮት እንጠይቃለን። እንዲሁም መላው የኢትዮጵያ ቃለ ሕይወት ቤተክርስቲያንና የወንጌል አማኞ ማህበረሰብ በአጠቃላይ ይህንን ህገ መንግስታዊ መብታችንን የሚጋፋ ተግባር እስኪቆም ድረስ በእያለንበት በጸሎት እንድንተጋ በተለያየ መንገድ ፍጹም ሰላማዊ በሆነ መንገድ ድምጻችንን እንድናሰማ ጉዳዩ በዚህ የማይገታ ከሆነ ከወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመምከር ሌሎች ሊወሰዱ የሚገባቸውን እርምጃዎች የምናሳውቅ ይሆናል። እግዚአብሔር አገራችን ኢትዮጵያን ይባርክ።
Dawato ta Kenya gafi bayolin ke sannuf e sitanin account banki Kenya sinif metan sujalanera account banki daldala Ethiopia banki awashi fi banki Oromia ke sakani sinif salpat fayeda majecha buade garsa ke sanidi o targetu waitanu de gartan screenshot isa nuferga Christian Median namota membership nuftaw feda qaban simachu daf qarragari fi gemchi sa hasena qabe sakope sejra ariamuma video kan railalun tartiba kana hanga umrati ordofun mati murteso dabata kenyata jalqabarati chanali youtube christian media ra ergesentani boda subscribe kan jedu full dura join kan jedu tuktu namoni etiopia kes jirtan yokan join kan jedu isini fidu dide yokan injiramo vpn ni yokan peacefone yo fayedemtan isini fida achis join kan jedu ergetuktani boda sadarka mallaq arjomtan sadi isinifka kan jalqaba bir kan jedu kan itiano warqe kan jedu fi kan no diamond kan jeruda hama malakaitin media ke san christian media chanada betan ergefletani boda kulduresa kan jiru join kan jeru tuktu achi boda malakake san master card yokan visa card yokan credit card ra wor fayedemtan odi fanno jiru lakofsa card ke san rajru gutu wor paypal fayedemtan moisa credit card jedu brother bitani paypal kan jeru tuqudan email yokan belbela akasmo odi fanno singafatu galchitu umre retti worri credit card dis akasuma master card seto di fanno barbach serge gutani boda bai kan jedu umarreti kanargamu kanatuktu ergesi jalqabdani mati kenya warramurte sotatu kanagochu kesani nabanni kenya christian median saganta galati fanna qoppe sudan waraqara gai sinif qoppe sun ifati singalati fata isinisebisa debelatani sirmanna sinuf gotanin medi chaul gudisun qoppi wan qulqulina qabani fi sadarka isani egetani sinif esina akasuma swalda christiana unduma alatik ekamne sagaletana wangele kristosis wajin itifufsevna tartimni sayo sirakise garabode tidebitani video kana jalqaba kaftani laluni dandesu kan isinti cimyammo yare kesan commentira yonu kesan isin gargaru dandenya wan christian media cinada battanif goftan isinaybsu wagota iradaf christianuni media letin sagalesani ibsatan abun rakkata turaniru bari'un wanin ollef marikuno christian media sagale nuftajira kanaf media haqa odifanno dugadaf weitawa youtube christian media subscribe like share goda wora sagale dabani sagale ni tana yesus fayisada Uganda wotota Christian Media kopin yero kanaf sinif inde fanne kanena ngamati dawotanida yero jalqaba fi okan kopi kenya olakati gara channel kenya ti kandabalamtan subscribe gochuran malatto beli sanaful durat sinibo wala tokko gari tukun ol kanjetu rakawochu akasumas like share gochun sanduqa yada ke setimo yada ke sanu kau hindagatina saati murasa bodde ode fanno haraf gara bratin amadevne olar genuti turtin turti gari sinibato nagantura Thank you.